አዲሱ ስርዓተ ትምህርት ለአራተኛ ክፍል የተዘጋጀ አካባቢ ሳይንስ የክለሳ ጥያቄዎች ምዕራፍ ሁለት። ትዕዛዝ አንድ፣ የሚከተሉትን ሀሳቦች በደንብ ካነበባችሁ ወይም ካዳመጣችሁ በኋላ ትክክል የሆነውን ሀሳብ እውነት፣ ትክክል ያልሆነውን ደግሞ ሐሰት በማለት መልሱ። የሰው ልጅ የሚበላውና የሚጠጣው እንዲሁም ለጤናው ተስማሚ የሆነ ለሰውነት እድገትና ጥንካሬ የሚሰጥ ነገር ምግብ ይባላል። መልሱ እውነት ነው። የሰው ልጅ ጤናማ ነው የሚባለው የሰውነቱ የአካል ክፍሎች ተግባሮቻቸውን ያለምንም መስተጓጎል የሚያከናውኑና የመታወክ ወይም የህመም ስሜት የሌለባቸው ከሆኑ ነው። መልሱ እውነት። በአንድ በተወሰነ አካባቢ ወይም ቦታ ወይም ክልል ወይም ሀገር ብቻ ለሰውነት ጠቃሚ የሆነና በሌላ ቦታ በአዘገጃጀትም ሆነ በስም አጠራሩ የተለየ የምግብ አይነት ዘመናዊ ምግብ ይባላል። መልሱ ሐሰት ነው። እንጀራ በወጥ የኢትዮጵያውያን ባህላዊ ምግብ ነው። መልሱ እውነት። በአማራ ክልል የሚገኙ የባህል ምግቦችን የሚበሉና የሚጠጡ በማለት በሁለት ልንከፍላቸው እንችላለን። እውነት። ምግብን የማድቀቅ የማላምና ወደ ተለያዩ የሰውነት ክፍሎቻችን ተመጠው እንዲገቡ የማዘጋጀት ሂደት ስርዓተ ትንፈሳ ይባላል። ሐሰት። ልብ ያለ እረፍት ከሚኮማተሩና ከሚረግቡ ጠንካራ ጡንቻዎች የተሰራ ከረጢት ወይም ጡንቻማ የሆነ የሰውነት ክፍል ነው። እውነት። ደም በሰውነታችን ውስጥ ለመዘዋወር የሚያስችለውን ጉልበት የሚያገኘው ከኩላሊት ነው። መልሱ ሐሰት ነው። ሳምባ ውጫዊ ከሆኑት የአካል ክፍሎች ውስጥ አንዱ ሲሆን በአየር የተሞሉ ስፖንጅ መሰል ጥንድ ለስላሳ ተለጣጭና ተሰብሳቢ የሆነ ባህሪ ያላቸው አካልን የያዘ ነው። መልሱ ሐሰት። በዙሪያችን የሚገኝ ማንኛውም ቦታ የሚይዝና መጠነ ቁስ ያለው ነገር ቁስ አካል ይባላል። ስንዝር ባህላዊ የጊዜ መለኪያ ሲሆን የዶሮ ጩኸት ባህላዊ የርዝመት መለኪያ መሳሪያ ነው። ሐሰት። መጠነ ቁስ ማለት ቁስ አካሉ በውስጡ የያዛቸው የቅንጣጢቶች ብዛት ማለት ነው። በባህር ጠለል ላይ ውሃ ከጠጣር ወደ ፈሳሽ የሚለወጥበት ወይም ነጥበ ቅልጠቱ 100 ዲግሪ ሴንቲግሬድ ሲሆን ውሃ ወደ እንፋሎት የሚለወጥበት ወይም ነጥበ ፍሌቱ ደግሞ 0 ዲግሪ ሴንቲግሬድ ነው። መቃጠል ወይም ንደት፣ ዝገትና የጋዝ መፈጠር አካላዊ ባህሪያት ሲሆኑ እፍግታ፣ ጣዕም፣ ለስላሳነት፣ ሸካራነት፣ ነጥበ ፍሌት፣ ነጥበ ቅልጠት፣ ቅርጽና ሁነት ደግሞ ኬሚካዊ ባህሪያት ናቸው። መልሱ እንደምታዩት ውሃ በሶስቱም ሁነቶች
ማለትም በጠጣር ፈሳሽ እና ጋዝ መልክ ሊገኝ የሚችል ቁስ አካል ነው። እውነት ጥላ ብርሃንን በውስጡ የማያሳልፍ አካል የብርሃን ቀጥተኛ ጉዞን በመገደብ ብርሃን ከማያሳልፈው አካል ወይም ብርሃን ከል በኋላ የሚፈጠር ብርሃን የሌለበት ጨለማ ቦታ ነው። ትዕዛዝ ሁለት፣ የምንመገባቸው ምግቦች ለሰውነታችን ከሚሰጡት ጥቅም አኳያ በስድስት ይከፈላሉ። በሃ ስር ያሉ የምግብ ጥቅሞችን በለ ስር ካሉ የምግብ አይነቶች ጋር አዛምዱ። ዘመዳችሁ እሺ፣ ለሰውነታችን ጉልበት የሚሰጡ ምግቦች ካርቦሃይድሬቶች ይባላሉ። ለሰውነታችን ኃይልና ሙቀት ሰጪ ምግቦች ቅባትና ስብ በመባል ይታወቃሉ። ሰውነታችን እንዲያድግ የሚያደርጉ ሰውነታችንን የሚጠግኑና የሚገነቡ ምግቦች ደግሞ ገንቢ ወይም በፕሮቲን የበለጸጉ ምግቦች በመባል ይታወቃሉ። የሰውነታችን የአካል ክፍሎች ተግባራቸውን በትክክል እንዲያከናውኑ፣ ጥንካሬ እንዲኖራቸው የሚያደርጉ ምግቦች ማዕድናት ተብሎ ይጠራሉ። የሰውነት ክፍሎቻችንን በበሽታ እንዳይጠቁ የሚከላከሉ ምግቦች ደግሞ ቫይታሚኖች ይባላሉ። በሰውነታችን ውስጥ የደም ዝውውር በተገቢው እንዲከናወን የሚያደርጉና ከሰውነታችንም የሚወገዱና ሰውነታችንን የማይጠቀምባቸውን ነገሮች እንዲወገዱ የሚያደርጉ ምግቦች ውሃ በመባል ይታወቃሉ። ትዕዛዝ ሶስት፣ የሚከተሉን ጥያቄዎች በጥሞና ካዳመጣችሁ ወይም ካነበባችሁ በኋላ ትክክለኛውን መልስ በመምረጥ መልሱ። ከሚከተሉት መካከል ስለ ምግብ ትክክል የሆነ አረፍተ ነገር የቱ ነው? ሀ ምግብ ለሰው ልጅ ጤና ወሳኝ ነገር ነው። ለ አንድ ሰው ጤናማ ለመሆን ሰውነቱ በየዕለቱ በቂና ተመጣጣኝ ምግብ ማግኘት ይኖርበታል። አምሮሃ ምግብ ያላገኘ ሰው የጤና መታወክ ሊገጥመው ይችላል። መ ሁሉም መልስ ነው። ትክክለኛው መልስ መ ወይም ሁሉም መልስ ነው። ሁሉንም ንጥረ ምግቦች የያዘ ምግብ ምን ይባላል? ሀ ካርቦሃይድሬት፣ ለ ፕሮቲን፣ ሐመር ውሃ ቫይታሚን፣ መ የተመጣጠነ ምግብ። ትክክለኛው መልስ የተመጣጠነ ምግብ የሚለው ነው። በአዊ ዞን የአዊ ብሔረሰብ የባህል ምግብ ሲሆን የሚሰራው ከጤፍ እንጀራ ከቅቤና በርበሬ ሆኖ በመጀመሪያ አንድ እንጀራ በእንጀራ ምጣድ ላይ ተጋግሮ ይወጣል። በሁለተኛ ዙር የጤፍ ሊጥ በምጣድ ላይ በማሳረር በሊጡ ላይ ቀድሞ በስሎ የወጣው እንጀራ ይቀመጣል። የተነባበረው እንጀራ በስሎ ሲወጣ
በበርበሬና ቅቤ ይቀባል። ይህ ባህላዊ ምግብ ምን በመባል ይታወቃል? ሀ ጨጨብሳ፣ ለ አብዚ፣ ሐመርሃ ብርቁምሳ፣ መ ቃተኛ። ትክክለኛው መልስ ለ ወይም አብዚ የሚለው። ቀጥሎ ያለው የኦሮሞ ብሔረሰብ የባህል ምግብ ሲሆን አዘገጃጀቱም ቂጣ ተጋግሮ ከመጋገሪያው ከወጣ በኋላ በቅቤ ታሽቶና ተቆራርሶ ለምግብነት ይቀርባል። ይህ ባህላዊ ምግብ ምን በመባል ይታወቃል? ሀ አብዚ፣ ለ ጨጨብሳ፣ ሐመርሃ ቃተኛ፣ መ ብርቁምሳ። ትክክለኛው መልስ ጨጨብሳ የሚለው። የእንሽርሽሪት ቧንቧ ትክክለኛው ቅደም ተከተል የቱ ነው? ሀ አፎና፣ ከርስ፣ ጉሮሮ፣ ቀጭን አንጀት፣ ወፍራም አንጀት፣ ቋተኩስ፣ ቱሪ። ለ አፎና፣ ጉሮሮ፣ ከርስ፣ ወፍራም አንጀት፣ ቀጭን አንጀት፣ ቋተኩስ፣ ቱሪ። አምሮሃ አፎና፣ ጉሮሮ፣ ከርስ፣ ቀጭን አንጀት፣ ወፍራም አንጀት፣ ቋተኩስ፣ ቱሊ። መ አፍወና፣ ጉሮሮ፣ ቀጭን አንጀት፣ ወፍራም አንጀት፣ ከርስ፣ ቋተኩስ፣ ቱሊ። ትክክለኛው መልስ አፍወና፣ ጉሮሮ፣ ከርስ፣ ቀጭን አንጀት፣ ወፍራም አንጀት፣ ቋተኩስ እና ቱሊ የሚለው ቅደም ነው። ስለ ልብ ትክክል የሆነው አረፍተ ነገር የቱ ነው? ደም በሰውነታችን ውስጥ ለመዘዋወር የሚያስችለውን ጉልበት የሚያገኘው ከልብ ነው። ለ በኩምታሬ ጊዜ ልብ ደምን ከልብ ወደ ደም ስር እንዲወጣ ያደርጋል። በመርገብ ጊዜ ደግሞ ልብ ደምን ከደም ቧንቧዎች ይቀበላል። አምሮሃ ልብ በሕይወት ዘመን ውስጥ ያለማቋረጥ ደምን ወደ ተለያዩ የሰውነት ክፍሎች ይልካል፣ ተቀብሎም ያስተላልፋል። መ ሁሉም መልስ ነው። ትክክለኛው መልስ ሁሉም መልስ ነው። ከሚከተሉት መካከል ኩላሊት ከሚያከናውናቸው ተግባራት መካከል የሚመደቡ የቱ ነው? ሀ በሰውነታችን ውስጥ የሚኖር ነው የውሃ መጠን ይመጥናል። ለ ሰውነታችን ውስጥ የጨው አይነት በተመጣጠነ መልኩ እንዲያገኝ ያደርጋል። ሐመርሃ የፕሮቲን ተረፈ ምርቶችን ያስወግዳል። መ ቀይ የደም ሴሎች እንዲመረቱ የሚያደርግ ቅመምን ያመርታል። ሰ ሁሉም መልስ ነው። ትክክለኛው መልስ ሰ ወይም ሁሉም መልስ ነው የሚለው ነው። ከሚከተሉት የውስጥ የሰውነት ክፍሎች መካከል በመጠን ትልቁ የቱ ነው? ሀ ሳምባ፣ ለ ጉበት፣ ሐመርሃ ልብ፣ መ አንጎል። ትክክለኛው መልስ ጉበት የሚለው። ከሚከተሉት መካከል ጉበት ከሚያከናውናቸው ተግባራት መካከል የሚመደበው የቱ ነው? ሀ ደም እንዲረጋ የሚያስችሉ ፕሮቶኖችን ያመርታል። ለ ሐሞትን በማመንጨት ቅባት ነክ ነገሮች በትንሹ አንጀት እንዲፈጭ ያደርጋል። ሐመርሃ ከምግብ እንሽርሽሪት የሚመጣ ደምን በማጣራት ወደ ሌላው የሰውነት ክፍል እንዲሄድ ያደርጋል። መ ሁሉም መልስ ነው። ትክክለኛው መልስ መ ወይም ሁሉም መልስ ነው የሚል። ከሚከተሉት መካከል ትክክል የሆነው ዝምድና የቱ ነው?
ሀ 1 ግራም 1000 ሚሊ ግራም ለ 1 ሜትር 1000 ሚሊ ሜትር አመሩሃ 1 ኪሎ ሜትር 1000 ሜትር መ ሁሉም ትክክል ነው። ትክክለኛው መልስ ሁሉም ትክክል ነው የሚለው መልስ ነው። ከሚከተሉት መካከል ስለ ይዘት ወይም እድገት ትክክል የሆነው አረፍተ ነገር የቱ ነው? ሀ አንድ ቁስ አካል ከህዋ ወይም ከአካባቢው ውስጥ የያዘው ቦታ ልኬት ይዘት ወይም እድገት ይባላል። ለ የፈሳሽ ይዘት መለኪያ መሳሪያ ባለ እርከን ሾጣጣ ሲሊንደር ይባላል። አምሮሃ የይዘት ወይም የምድገት ልኬት አሃድ ኪዩቢክ ሜትር ነው። መ ኪዩቢክ ሳንቲሜትር፣ ኪዩቢክ ሚሊ ሜትር፣ ሊትር ወዘተ ሌሎች የምድገት አሃዶች ናቸው። ሰ ሁሉም ትክክል ነው። መልሱ ሰ የአንድ ቁስ አካል መጠነ ቁስ ለአካሉ ይዘት ወይም እድገት ሲካፈል የሚገኝ ውጤትና የአካሉ ስሪት ከምን እንደሆነ የሚገልጽ ባህሪ የትኛው ነው? ሀ ይዘት ወይም እድገት፣ ለ እፍግታ፣ ሐምሮሃ መጠነ ሙቀት፣ መ ሁሉም ትክክል ነው። መልሱ እፍግት። የመጠነ ሙቀት መለኪያ መሳሪያ ምን ይባላል? ሀ ዲግሪ ሴልሺየስ፣ ለ ቴርሞሜትር፣ ሐምሮሃ ከልቪን፣ መ ሁሉም ትክክል ነው። ትክክለኛው መልስ ቴርሞሜትር የሚለው ነው። ከሚከተሉት መካከል ስለ ቁስ አካል ባህሪያት ትክክል የሆነው አረፍተ ነገር የቱ ነው? ሀ የቁስ አካል ባህሪያት የምንላቸው አንዱን ቁስ አካል ከሌላው የምንለይበት ነገር ነው። ለ የአንድ ቁስ አካል አካላዊ ስሪቱ ሳይለወጥ በቁስ አካሉ ላይ የምናያቸው ባህሪያት አካላዊ ባህሪያት ይባላሉ። አምሮሃ የአንድ ቁስ አካል ኬሚካዊ ባህሪ ማለት አንድ ቁስ አካል ወደ ሌላ ቁስ አዲስ ቁስ አካል ሲለወጥ የሚከሰት ባህሪ ነው። መ ሁሉም ትክክል ነው። ትክክለኛው መልስ ሁሉም ትክክል ነው የሚለው ነው።